በግብርናው ዘርፍ የተሰማሩ ባለሀብቶች የግብርና ቴክኖሎጂን በመጠቀም የተሻለ ምርት ማምረት እንደሚጠበቅባቸው የአማራ ክልል ግብርና ቢሮ አሳሰበ። የግብርና ቴክኖሎጂን በአግባቡ በመጠቀም ምርታማነታቸውን ለማሳደግ በትኩረት እንደሚሰሩ በግብርናው ዘርፍ የተሰማሩ ባለሀብቶች ተናግረዋል። በቀለ ተሾመ። ኢትዮጵያ በግብርናው ዘርፍ ለኢንቨስትመንት አመች ከሆኑት የአፍሪካ ሀገራት ውስጥ ከቀዳሚዎቹ ተርታ እንደምትሰለፍ ጥናቶች ያመለክታሉ። የአማራ ክልል ደግሞ 9 ሚሊዮን ሄክታር የሚታረስ መሬት ያለውና የውሃ ማማ የሆነ ለግብርናው ኢንቨስትመንት ምቹ የሆነ ክልል ነው። ክልሉ ለዘርፉ ምቹ ቢሆንም ግን በሚፈለገው ልክ ባለሀብቶች እያለሙት አይደለም። ይህን ችግር ለመሻገር ያለመ ውይይት የአማራ ክልል ግብርና ቢሮ ከባለድርሻ አካላት ጋር አካሂዷል። በውይይቱ የተሳተፉት በግብርናው ዘርፍ የተሰማሩት ባለሀብቶች እንዳሉት ግብዓትና የእርሻ ሜካናይዜሽን ተጠቅመው በማረሳቸው ባለፉት ዓመታት የተሻለ ምርት ሲያገኙ መቆየታቸውን ገልጸዋል። አዲስ ምርጥ ዘር ወስዳለሁ፣ በወቅቱ በማዳበሪያ ዘራለሁ፣ በወቅቱ የአረም መድኃኒት ረጫለሁ። 6 ሄክታር መሬት አለኝ። ከስድስት ሄክታር መሬት ላይ ጤፍም ምንም ብዬ ከ300 ኩንታል በላይ ይወቃል። በኢንቨስትመንት የመጀመሪያ ሞረትና ጅሩ ትራክተር ያስገባ ነው እኛ ነን። ስለዚህ አው ደግመንም አስገብተናል። አሁን ድጋሚ 200 ኩንታል 150 ኩንታል እናመርታለን። ከአፈር ማዳበሪያ እጥረት ጋር ተያይዞ በ2015-16 የምርት ዘመን በሚፈልጉት ልክ ማምረት አለመቻላቸውን ባለሀብቶቹ አስታውሰዋል። በቀጣይ የክረምት ወቅት ግን አስፈላጊውን ግብዓትና ቴክኖሎጂ በመጠቀም የተሻለ ምርት ለማምረት መዘጋጀታቸውን የተናገሩት ባለሀብቶቹም የተሻሻለ ምርጥ ዘር እንዲቀርብላቸውም ጠይቀዋል። በሚሰሩት ስራም ለሌሎች አርሶ አደሮች ሞዴል በመሆንና ተሞክሯቸውንም እንደሚያካፍሉ ገልጸዋል። በቂ ማዳበሪያ መጀመሪያ ያው የቅዳችንን ወስደናል። በቅዳችን በወሰኑ መሰረት አሁን ጥሩ ምርት ለማልማት በጣም ወደፊት እቅድ አለኝ። በዘንድሮ ወቅት የትራክተር መኪና አስገብቻለሁ። እኛ ደረስንበት ለመድረስ አርሶ አደሩም ከኛ ጋር ተከትሎ እየሰራ ነው። የተሻለ ዝርያ ታቀረበልን የተሻለ ምርት ለማምረት ዝግጁ ነን። በአማራ ክልል በግብርናው ዘርፍ የተሰማሩ ወደ 2000 ባለሀብቶች ያሉ ሲሆን ከ285 ሺህ ሄክታር በላይ መሬት ያለማሉም። ይሁን እንጂ በዘርፉ የተሰማሩት ባለሀብቶች በሄክታር የሚያገኙት የምርት መጠን ከአርሶ አደሩ ያነሰ ነው ያሉት በምክትል ርዕሰ መስተዳደር ማዕረግ የገጠር ዘርፍ አስተባባሪና የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉም ውይይቱ ይህን ችግር ለመፍታት ያለመ ነው ብለዋል። በአነስተኛ ማሳ ላይ ከሚያመርቱ አርሶ አደሮች የተለየ ምርት አለማምረት ብቻም ሳይሆን ከዛ በታች የማምረት ትሬንድ እየተመለከትን ስለሆነ ይሄ ደግሞ ዘርፉን በከፍተኛ ደረጃ ስለሚጎዳውና አጠቃላይ የክልሉ ምርታማነት ወደ ታች ስለሚጎትተው ይህን ለማስተካከል ነው ውይይት እያደረግን ያለ ነው። ከዚህ ጋር ተያይዞ እንግዲህ ከፍተኛው ችግር ምንድን ነው? ባለሀብቶቹ ሙያተኛ በአግባቡ ቀጥሮ አለመጠቀም አንዱ ችግር ነው። ሁለተኛው ችግር የግብርና ምርት ማሳደጊያ ቴክኖሎጂዎችን በመጠቀም በኩል ሰፊ የሆነ ክፍተት አለ። ሙሉ ፓኬጅ ትግበር አለ። ይህን ሙሉ ፓኬጅ ባለመተግበር የሚመጣ ችግር ስላለ፣ ምርት መቀነስ ስላለ ይሄ እንዲስተካከል ማድረግ ነው። ባለሀብቶችን ከግብርና ምርምር ጋር በማስተሳሰር የምርጥ ዘር ችግሮቻቸው እንዲፈቱ ይደረጋል ያሉት ዶክተር ድረስ የግብርናው ዘርፍም ውጤታማ እንዲሆን መንግስት በትኩረት እየሰራ ነው ብለዋል። የግሉ ዘርፍ በግብርና ምርምር በኩል ትስስር ፈጥሮ ሰፊ ለውጥ እንዲያመጣ ስለሚፈለግ እነዚህን ጉዳዮች ለመፍታት የሚያስችል ውይይት ነው እያደረግን ያለ ነው። የግብርና ቢሮውም ሆነ የክልሉ መንግስት ይሄ ዘርፍ በቴክኖሎጂ እንዲደገፍ ትልቅ ኮሚትመንት ውስጥ ገብቶ እየሰራ ነው። ትልቁ ችግር የበረሃ መሬት ማዳበሪያ አይፈልግም ምን በሚል የተዛባ አመለካከት ባለሀብቱ የአፈር ማዳበሪያ አፈር ለምነትን የሚጨምር ምርትና ምርታማነትን የሚያሳድግ ማዳበሪያ አጠቃቀም ላይ ግን ጋፖች ስላሉ እሱን አንዱ በውይይት የምንፈታው ጉዳይ ይሆናል ማለት ነው።